서유론다믿고왔는거라이거보아멘노아멘자가버려다정도뭐야빨아서이야오나나사랑근데아멘근데다말그대로지겨라고이게주세요아멘아멘아멘아멘아멘내처럼서너가좀조로에는사태잖아아멘거어찌세다아멘에그루너울루말씀가셨다와라다시브릭가치하디아드시타사아멘바사나እናንተ እቺ ሴት ቀደም ስትገባ ተሸማቃ ገብታ የነበረችት እ? ስትጣ ኮራ ብለ እነሱ ቋዱ ዛግ ያለው ተጋ ለሳቸው ነው ሳንቱ ኤሌክ ዝም ብለው እዚህ ከሚኮፈሱ ይዱና እግሩ ስር ይደቁና አጥያቱን ያሰርዩ አስተማና አሜን አሜን ማለት ነው አንዳንድ ሰው በመኮፈስ ዘመኑ ጨረሰ ይልቅ መጣው ኢየሱስ ጋር አጣታቸውን ያሰርዩ አሜን እስቲ አሜን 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 አው የእግዚአብሔር አምላካችን ስም ብሩክ አሜን እቺ ሰው በዛ በእግዚአብሔር የተገኘ ሰው ከጠላቶቹ በልጦ ነው የሚሆነው በመበረጥ መንፈስ የመጣ ሰው ካለ ዛሬ እግዚአብሔር አምላክ ይነካዋል እግዚአብሔር መንፈስ ይወርድበታል በቅባቱ ይጎበኛል ያኔ ምን ይሆናል ከጠላት በልጦ ይወጣል እሺ ኢየሱስ ያድናል ስለዚህ መገኘትን የመሰለ ነገር የለም እግዚአብሔር ያገኘን እስቲ አሜን ነው እንገኝ ባካችሁ የትም ቢሉ ተገኙ ያው ዛሬ ምስክሬ እግዚአብሔር ከእናንተ ጋር መሆኑን የምታውቁት በዚህ ነው ስትገኙ ነው ከኢትዮጵያ ወጣ ብዬ አንድ ቦታ ሳገለግል አንድ አጋንንት ጮህና ወጣ እየበረረ መድረክ ላይ መጣ ነው እንዳይ ታካለ እዚህ መጣ አልታውቀኝም አይለኝም እኔ ወዲያው በእግዚአብሔር መታወቂያ ነው ድንቀኝ የትም ቤት እስቲ አሜን ወላ የትም ቤት ለዚህ ነው ዳዊት ምን አለ ወደ ላይ ቦታ አንተ በዚያ እስቲ ወደ ታች ወደ ጥል አንተ ለዚያ አሜን ካንተ ተሸሽቶ ወዴት አሜን አሜን እግዚአብሔር መንፈስ ባለበት ለዘላለም መኖርያችሁ ዘይ አሜን መንፈስ ሙነት እንዴት በእግዚአብሔር መንፈስ መገኘት በቃ የትም ስፍራ አሁን እዚህ ጋር እኮ በጠላት አንበልጥም በየሳገለግል እኮ እግዚአብሔር መንፈስ በውስጤ ስላለ ነው እንጂ የምኖረው ኑሮ አይደለም እንደሚያሰኝ የኔ አገልግሎት እንደሳቀው የኔ አገልግሎት ራይት ነው መንገራችሁ እንደም ተላንተና እየተደነኩኝ ብቻ እየተደነኩኝ የሚሄድበት ነገር ምን ልታቀላጭ በጣም ገርሞኝ በዘመኔ እንደተላንት ገርሞኛል ነገርም ምን ልታቀላጭ ምንድነው መተዳደሪያ ይሄ ዙሪያ ላይ ሆነ እኔ ግን እንደዚህ ብዬ ነው ደነገጥኩኝና ወዲያው ለቀመስ ጋር ስትወጥ ደነግጣለ ወዲያው በመንፈስ ራ ለማስ ታረ እግዚአብሔር ተመንፈስ አታውጠኝ አሜን ጌታም ስክ ገርሞኝ ምንድነው መኖርያ ይብዬ በቀን አንድ ብር ገብ ይለኝ አወጣቴ ያንኗ ኗሪ ግን እንዴት የሚገርም እኮ ነው እንዴ ምንድነው ሰው በ10 አመቱ የሚያስባ ትላንት በጌታ ስም ነው መንግራቱ እንዴ ገርሙኝ ምንድነው ምንድነው ምንም ስዞር ምንም ነገር ምንም ነገር አጣውኝና አራ ብዬ ወደ መንፈስ አሜን ራማራማ ኦ በኢየሱስ ስም አሜን አጥ በዝጋ ሞን ይከብደ በተለይ ለኔ በለካ 10 አመታት ዝም ብዬ ነው እንደሄድኩት በመንፈሱኝ ሳራቀው እና ሳስብ አገልግሎት የኔ አገልግሎት በጥራት አትበለጥም በየሰብክ ዛሬ አንበሳ ጉድጓድ ውስጥ ሆኖ የሚያገለግል ስለባላችሁ እሺ እንዴት ካንበሳ ጉድጓድ ለምትሉ ዳንኤል አንበሳ ጉድጓድ ውስጥ ነው ያለው ንጉሱ ግን መጥቶ ሲጠይቀው ሺህ አመት ንገሳል ካንበሳ ጉድጓድ ውስጥ እኮ ነው ሺህ አመት ንገስ የሚል ነው ያለው አንበሳ ጉድጓድ ውስጥ ነው ያለው በጥራት አንበለጥም ኢየሱስ ዛሬ መስከረኝ እኔ በእውነት አደራችሁ አደራ በአገልጋይ ላይ ምንም እንዳትሉ አሜን ነው አደራ በጌታ ስም ይሻችሁ እረ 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 አንድ ጓደኛዬ ምርር ብሎት መጣና ስማ አለኝ አላ እኔ ግን መቼ ነው አገልጋይ ሆንኩት እኔ ደግሞ መቼ ነው የጠራው እና መስሎ ተወኝ እባክህ መቼ ነው የጠራኸኝ እና አንዴ ምንድነው ስለው እኔ ልንገራለሁ ኢትዮጵያ ውስጥ ያገለግል አገልጋይ ሲሆንም ቤት ያገለግላል እንዴት ከብዶት እንደመጣ ኢየሱስ ያድናል አሜን ስለዚህ አንበሳ ጉድጓድ ውስጥ ሆነን እኮ ነው የሚወጣ እኔ ቋንቋ ኢየሱስ ያድናል አሜን ያ እግዚአብሔር ምስክሬ ነው ሳንፈራ ምን እናገር ስለ ጥራቶቻችን ኢየሱስ ብቻውን ጌታ ነው አሜን በጥራት በልጥም የሚል ሰው አሜን ይበል አሜን ቀጠልና በተቀደሰው ቅባት በተቀደሰው ዘይት ምን አለው
እቺ ነገር ለናገርና የተቀደሰ ቅባት ሲኖር ደስ አለ እንግዲህ ሌላ ተቃራኒ ይኖራል ማለት ነው የተቀደሰ ዳዊት ግን የተቀባው የተቀደሰ የተቀደሰ ቅባት ደግሞ ተራ እንዳይመስላችሁ አገልግሎቶችም አድምጡኝ በደንብ የተቀደሰ ቅባት ማለት ለወንድሙ አይደለም ለጠላቶቹ እንኳን በጎ የሚያስተው ዳዊት የተቀባው እሱ አይነት ቅባት ኢየሱስ እኔ ሊያብ ላይ ያለው ምን እንደሆነ አላውቀውም ግን ኤልያብ እንዳልታቃላችሁ የልብን ክፋት አቃሉ አለ ዳዊት ወንድሞቹ ግን እንደጠየቀ አይደለም ኤልያብ ግን የልብን ክፋት የዳዊት ቅባት ልዩነቱ እዚህ ነው ከሌሎቹ ሊያዋጋ ይችላል ግን ቅባት ግን ለጠላት እንዴት ለጠላት ይሄ ቅዱስ ቅባት ለጠላት ጥሩ ያሰማሩት ብትሉኝ ሳውል አንድ ጊዜ ከቤተ መንግስት ዳዊትን ወደ ጫካ ሊያሳድደው ሄደ ከቤተ መንግስት ወደ ጫካ አካባቢ ሄደ ማሳደድ ከጫካ ወደ ቤተ መንግስት ነው ክፋት ሲበዛባችሁ ግን እንዴ ነው የሚደረገው ከቤተ መንግስት ወደ ጫካ ሲያሳድደው ዳዊት ዋሻ ውስጥ ዳዊት የነበረበት ዋሻ ውስጥ ገባ ወገቡን ሊፈትሽ ይላል መጽሐፍ ወገቡን ሊፈትሽ ሲገባ ወገቡን ሲፈትሽ ዳዊት ውስጠኛው ዋሻ ውስጥ አለ ሁለተኛው ከሁሉ ውስጥ ማለት ጓደኞቹ ካለ ያው እግዚአብሔር አይ እግዚአብሔር አጥታ እያ ተላተና ሳለፈ ዘጠ በሪድ ነው ደቅበታል ዳዊት እንዳልታቀላችሁ አሉትከ አሜን ስንት ጊዜ እግዚአብሔር ይቀባውን ይያለው ታቀላችሁ እኔ ምን አገብስ ምን ይቀባ እግዚአብሔር ምን ይቀባ እግዚአብሔር በወቅቱ ራሱ ያንሳው እንጂ ያለካም ግን ሰውየው አግንጭ ትቻለው ይው ስለማያምን አማኝ ስላልሆነ ሰውየው ለማንኛውም ደስ ይቆረጣል ብሎ በደረቱ ሳብ ብሎ ይልና ጫርቆ ቆረጣ ከለው ለክ ሲወጣ ጫርሶ ወገብ ፈትሾ ሲወጣ አባቱ ያለው የቶጫ ዞር ሲልለት አየው አሰላማታም ጨርቅ ቆርጫለሁ አንቺ ነበር ጓደኞቹ ሁሉ ደቅበት ብለው ይነበረ ነው ግን ለምን ታሳድደኛል አይ ዳውት ዳዊት ላይ ያለቀባ እኔ ግን ኢትዮጵያ ውስጥ ያለን አገልግሎት እግዚአብሔር በእውነት ቀብቶናል ክብር ለስሙ ግን ባካችሁ ይሄ ተቀደሰ ቅባት ያስተካክለን አሜን ነው አሜን እኔ ችግር ማላ ያየሁትን ኢትዮጵያ ውስጥ ያየሁት አገልግሎትና ካለልጋይ ጋር የሚውሉ አንዳንድ ሰዎች ነው ለማኑ ሰላም ፍቅር ምንም ያቆ ነገር ይወደዱ ጌታ መስክሩ አንድ ጊዜ ምርር ብሎ ይስጣል እግዚአብሔር ነው ምንድነው እኔ ወይ የሆነ ነገር በቃ እኔ ምናምን ይያርኩ በቃ ምርር ብሎ ይስጣል እኔ በቃ እኔ ምናምን ስል ለምንድነው ይበቃል በቃኝ እኔ በቃ እኔ እንዴት እዚህ ያገለግላለሁ ኢትዮጵያ ውስጥ እኔ እንደዚህ ምናምን ስለው ተው እንጂ አለ ያንተ እኮ ጠላቶች 6 ናቸው እ ለዋለው 6 እንደምን ናቸው ስል አይ 6 ናቸው አገልግሎቶች ናቸው ማ እግዚአብሔር ሌላው ሲል ይወዷል አገልግሎት አሜን ብዬ እንደገና ታድሽ የዛሬ 3 አመት ኢየሱስ ያድናል አሜን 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 ስለዚህ ይሄ ቅዱስ ቅባት ለወንድም ቸርነት ያስባል ኢየሱስ በጎነት ያስባል ለሰው እንኳን አላየው አሜን አማልቀው ወረኛ አላያችሁ ለዳዊት ዘለት መጣና ቅሪኑ ይሄው ሳውልን አግኝቼ ጥዬ እጄን መጣው ዘውዱ እጄው ጣ ብሎ ሲለው እግዚአብሔር የቀባውን ተገላማ አንተ ዳዊት መልሶ አመጣልኝ ጎሽ በቃ ከዚህ ቀን ጀምሮ ሚኒስትር ናንተ ብሎ እንዲያስቀምጠው እኮ ዳዊት ግን አንተ እግዚአብሔር የቀባውን ተገላለ ደግሞ ይሄን ማፈን ይመሰከረብ ብሎ ጣራና ወደቀበታል እናንተ ዳዊት በጣም ደስ የሚል ቅባት ለያውለን ያለው ጌታ ምስክሬ ነው አሜን ዮናታን እንኳን ከሞተ በኋላ ስለ ዮናታን ቸርነት አድርግለት ዘንድ ከሳውል ቤት አንድ ሰው እንኳን አልቀረም ነው ያለው ለሜምፊቦስቴ ምድሩን መለሰለት ነው የሚለው ራሱለት አላቸው ነሲባን ሁሉ መለሰለት ነው የሚለው እናንተ ዳዊት ላይ ያለ ቅባት ቅዱስ ቅባት አሜን ሃሌሉያ እግዚአብሔር ይፈትሽን ኢትዮጵያ አገልግሎት ደግሞ በድፍረት መናገር ኢትዮጵያ አገልግሎትን እኔ እንደሞናና ኢየሱስ ያድናል አሜን እስቲ አሜን አሜን መቀባበል ይጠበቅብናል ይሄ ደግሞ ተግዛብር ዘንድ ሁሉ ግዜ ተግዛብር ዘንድ እሺ እዚህ ውስጥ ነው እንግዲህ እንመለስ ጌታ ይባረክ በተቀደሰው ዘይቴ ቀጥሎ ቀጥለና እጄ ይደግፈዋል እስቲ አሜን አሜን የማንጭ እግዚአብሔር እስቲ የማንጭ እግዚአብሔር በሉት እስቲ እግዚአብሔር አያችሁ እግዚአብሔር ይቀባው እግዚአብሔር ያገኘው ሰው በእግዚአብሔር እጅ ይታመናል አሜን ለዚህ ነው ኤርምያስ መጽሐፍ 18 ላይ ስትሄዱ ምን እንደምታቀላችሁ እግዚአብሔር ቃል በራይ ወደ ኤርምያስ እንዲህ ሲል መጣ ይላል እንዲህ ሲል መጣ ካለ በኋላ ምን እንዳልታቀላችሁ በጣም የሚያስደስተኝ ክፍል ነው ነግራችሁ እንዲህ ሲል መጣ ወደ ሸክላ ሰሪ ቤት ወረዳ ወደ ሸክላ ሰሪ ቤት ወረድኩ ይላል ሸክላ ሰሪውም በመንኩራኩር ላይ ከጭቃ ይሰራ የነበረ ሸክላ ከእጁ ወድቆ ተበላሸ ይላል ከዛ መልሶ እንደረደደ ሌላ ዕቃ አድርጎ ሰራ ይላል ቁጥር 5 ላይ እንደምል ታቀላችሁ የእስራኤል ቤት በእውኑ የሸክላ ሰሪ እንደሚሰራ እኔ በእናንተ ዘንድ መስራት አይቻለኝም ጭቃው በሸክላ ሰሪ እጅ እንዳለ እናንተ እንዲሁ በእኔ እጅ አላችሁ እስቲ አሜን ብለው በእኔ እጅ
سيما اغزابير ايجا انا مين يوال آمين لمن تمرو الله بكا كقبا كمرة تكترا كترنا عند زيار كندي يدقفوانا آمين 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 يولا اتو عنوت كم يونا عنفقم كم عندكم يالقوات اللهم جن كندي يا من الوالا يا بلتو اغزابير كندي يا بلتو آمين زنبلو عالمو لازينو لطلاتو من نقلو طلاتو سبا دوال بچه انو عبد كمتن قوان اغزابير برا بني دس سايبنش لطلاتو چاچن قوان جو قوان قوان يسوس كريستوس جيتا آمين آمين جيتا نو برست آمين جيتا انگره هنگا ودس ملن ياسام انگره مچ رشاو رسي اينو بطلات آن بلتن آمين لزينو داويتن هايولتن يو كتر لك بطلات آي بلتن كزاز كفو سو آي بقرو بلو عراتن تو بيارد هللويا اسي آمين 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 انگره بطلات آي بلتن ميمينو عصام اندنو بيساس وده ساميل مرافع 17 نمتان نامي چلس داويت እሸት ሊያደርስ አይ ምናምን የለሻለቀ አውሮ ወንድሞቹ ስንቅ ሊያደርስ ብቻ ሄደ ተላከ ካባቱ ከሰ እየሄደ እየዘመረ ሄደ ሲሄድ ወይ ኃይለኛ ሰልፍ ነው እዴ በመጀመሪያ ሄደና ወንድሞቹን እናናቸው ብሎ ጠየቀ ቀደም ያነገርኳችሁና ሰማን ወንድሞቹን እናናቸው ብሎ ስጠይቅ እነሱ ደግሞ ነገሩ ይሄ ምንድነው ብሎ ስጠይቃቸው ጎልያድ ይባል ጀመሩ ስድስት ክንድ ከሰንዘር ዋነኛ ጀግና የጦር ሰው ير كراي يلبسو منامن 5000 منامن ناس 600 منامن برات 200 منامن جبانيو منام بقى تقلا الله سويو لدايت ينغرو تانك نو لما سلاچو منفسو لغزي كفو نو مغنيات سلاغوليانم سيناغر يغلط باچو نبر نو ميلو طاعتنا ماتا اياچو ايه غوليان يو دنقوانو سيدبقنا دنقوانو تدبقو يولنا كذا وطا هيلا ماتا نا እኔ ታንኩ ብሏቸው መግቢያ ሰጥቷቸው አስደንግጧቸው ተመልሶ ይላል ሰው በቃ ታንኩ መጣ ሩቁ ደውለ ታንኩ ሊመጣ በቃ ሰው ከለጠ የሰይጣን ጉልበቱ አፉ ላይ ነው ሲያሚ ነው ስለዚህ አሁንም ተመልሶ ድንኳኑ ይገባል ውሎ ነው የሚመጣው ደግሞ ውሎ ውሎ ደግሞ ማታ ላይ ይመጣል ቅሞ ነው መሰለኝ ምክንያቱም ጥሩ አይሰሩ እናንተ የምትስቡት ዝም የናንተ ዲሽ የሚስበው የአልጀዚራ ነው የኔ ግን ጋር ቻላል ነው ምስራ እስቲ አሜን ወላ ሃሌሉያ ስለዚህ የኔ ቢስሙ አሳሳው ከቻላሉ ነውና እናንተ ለምን ያያችሁ እኔ ግን ሳውቀው ይህን ሰው ያልተገረዘ አሜን ፍልስጤማዊ አሜን ነው ያልተገረዘ የሚለው እኮ አይደርማችሁ ሰውየው ኩሽልት ለብሷል ለመገረት እኮ ገልጦ ወሰራችሁ ገልጦ ሳው ተገልጦልን እስቲ አሜን ወላ እስቲ ሃሌሉያ እስቲ መገለጥ ብሏል መገለጥ ነው ማሚ ሰዎች እንዲህ አይነት ነገር ደስ ይለኛል አላያችሁትም ዘ ዮሐንስ ወንጌል ላይ ያቺ ሳምራዊት ሴት ዋጠጪ ምናምን ከነበረው ክርክር ውስጥ አላምን አለችው እኔ ባንዶንኩ ብታቅ ምናምን ሲላት አንተ ማን ከያቆብ ተልጣን ምናምን አለችው ኡቺ ይዋል እቺ ሴትዮ በስብከት አታምም ለ በመገለጥ ነው በቃ እጅና ባልሽን ትሪ ሲላት የምን ባል ምናምን ስትል ፋይፍ ናቸው አለ Get on it! Oh! Oh!
አሜን አሜን ቸርነው ወሩስቲ ቸርነው ወሩስቲ ቸርነው ሃሌሉያ አሜን እሱ ምንም አይጆ እንድካውክ ወው ሃሌሉያ እጅት ያኔ በቆመች ዛሬ ወደ ስታክ አረክ ቻክ ምንም በቃ ማለት አትቻለም ነብይ ነን አይ ማለሽ አንዳ ለማያምኑ ሰዎች እንደዚህ ለቀቅላችሁ ጌታ ይባረክ አሜን ክብር ለያችሁ ገለጠላችሁ ከዛ እና አሉት በቃ ይልቃው ሌላውን ጭቅጭቅ ተውትና ምንድነው የሚደረገው ስለመጣ ማስተዋቂያ ተለጠፈ ምንድነው ማስተዋቂያ ያው ያባቱ ቤት ከግብር ነጻውታሉ የመጀመሪያ ልጅ እንድርነታሉ እሱንም እጅግ ባለ ተጋሳው አድርገዋል ታውን ጃው በቃ ምንም ችግር የለም ነገር ብትወሉ እንደ ሰው አንዳንዴ እንዲስተለው እኮ ሰው ይደነግጣል አንደርሶ በጣም ነው ድንግጥግጡ ነው የሚወጣው በቃ ማርክ ተማሪያ ፒያሳ ላይ በጣም የሚገርም ቻች ስራ አለ ምናምን ስትሉት ምናምን ይላችኋል አንዳንዴ ምክንያቱም በቃ በነከሌ ብቻ የተወሰደ ይመስላል አይደል አባባ ቻል እስቲ አሁን ለማንኛውም ደስ የሚለው ቤተ መንግስት የሚገባው ድምጽ ግን እንዲህ አይነት ድምጽ ነው የፈሪ ድምጽ አይገባም ገረብጣውለው የሚል ይስማማል ስለዚህ አሜን አሜን አለኒ የሚል ሰው ይስማማል ለላይም አባባ ጋር እንደዚህ ነው ጌታ ይባል እንዲስማማል እኔ ልጅ ማንም ነው የሚባል ስትጸልይ ራሱ በቃ እንትን እንደ አባባ የሚስማው አይነት ሆነ ያንዳንዱ ሰው ጸሎት በቃ አማርልን ተብሎ ኢትዮጵያ ውስጥ በቃ የነስተይል የሆነ ጸሎት አለ በተለይቶች በቃ አባቱ አንይቂንጦ ናይባል ነውር ነው አንቺ ነው መሰረ ልጅ እንዴ ጌታ ይባል የምን ቂንጣ መጣሽብኝ ጌታ ስለሆነ እስቲ አሜን ብሎ ሲጸልይ ራሱ አባት ጋር ሲጸልይ አባት ሆይ አሜን ልጅ እስቲ አሜን ብሎ ቢቸግር እንኳን ችግር ይቸግሩ የምበለው ሰጣብና ምን አይባል ለማሳዘን እዚህ አሁን ለማኞች ሲለምኑ አይታቸዋል ለማሳዘን የምትጠቀሙበት አለ ለማሳዘን አንተም አባባ ጋር ይሄን ስታይሮስ ለማሳዘን እኔ አይባልም ቢልብ እንኳን አባት ሆይ እኔ ልጅ ርቦኛል እና ምበላው ስጠን አጨናል ምን አድርግ እንግዲህ ዮርዳኖስን ከፍላ ምናምንስ ምን አስገባ በቃ እንደከፍለው ያውቃል ምን ልታስታውሰው ነው አንዳንድ ሰው እግዚአብሔር ኢትዮጵያ ይመስለዋል ታውቃለህ ለመሰላችሁ ነው ድሮ መሸታ ቤት ስናመሽ አዝማሪ ቤት ስናመሽ አዝማሪ ቤት እዛ እየጠጣን ስናመሽ ለቃቅመን እኮ ነው መከራ በልተን በቃ 100 ብር ምናምን ከያዝን እሷን ይዘን እንሄዳለን መሸታ ቤት ስገቡን ቢራ ውድ ነው ያኔ እናት ካፌ ይላል ከሌላው ቤት ከግሮሰሪ ስለዚህ እሷን ይዘን ምናምን እንገባለን ስንገባ ቀስ አዝማሪ ማሲንቆ የሚመጣ ቶሎ ስም ነው የሚጠይቀው ተራ በተራ ሁሉም ስም ይጠይቅና በቃ የኔን ስም ከጓደኛዬ ይጠይቅና ይመጣል ማሲንቆ ነው ታጋ እንግዲህ ሰው ደግሞ ግጥም ባለበት ነው የኔ ማዳዊት መትረየስ ተቋሹ ሲል መጥብሯል መጣጣባት ነው ለጥፍኩም አያቱኛ ኢትዮጵያውን መትረየስ እንኳን ተጠቁስ እኮ በስል ቋራቀው ነው እና አንዳንድ ኢትዮ እግዚአብሔርም ኢትዮጵያ ይመስላል አንዳንድ ሰው ስለዚህ ሱፊት ይቀር ዮርዳኖስን ይገፈቅ እንደ ክብር ያቆም ነው አረማክ ዮርዳኖስ ይገፈቅ ምን ይከፍሏል የፈጠረው ራስ ወጥ እንደ ጅራፍ እንዲ አርጎ ተመስመስ አርጎ ይሰራ እና ከፈልክ ተብሎ ሊደነቅ ነው ኢየሱስ እግዚአብሔር ፈጣሪ ነው አሜን በተፈጠረ ነገር ላይ ስራ አደረገው ስራ አይደለም እናደንቀው ፈጣሪ ነው አሜን እስቲ ፈጣሪ ነው ወይ ፈጣሪ ነው ጌታ ይባረክ አሜን ስለዚህ በደንብ እንድታስተውል ፈልጋለሁ ዳዊት በጣም ደስ የሚለኝ በቃ ድን ተሰማለት ቤተ መንግስት ለማንኛውም ይምጣ ተብሎ ባለማስት ይምጣ ሲባል ሄደ ዳዊት እንግዲህ ቤተ መንግስት ቀጥሎ መንገዱ ተፈረብዛፍና ዛፍ እዚህ ነው ዳዊት ነው ባንድ ካረጋ እንደመጣ ካረኛት እንደመጣ ለቤቴ ነው ልብሳለ ወጣ ምለውጣውም ያለው ይመስለኛል ወይም ደግሞ ኤልያብን ኮትና ሱፊያው ሰይምና ማለት አንዳንድ ሰው ቤተ መንግስት እንኳን ቤተ መንግስት ተጠርቶ ሰርግ እንኳን ሰርግ የእንትና ሰርግ ነው ከተባለ ወፍራሟ እት የቀጭኑ አለት ልብስ ትዋስና ውጥርጥር ብለት ይላል ለራስሽ አሜን ካስተ የራስሽን አስተጉዘሽ ሰፊም ኮን በቃ እንደውም ላምልኮ ይመጫል ጌታ በቃ ጌታ ጋር ነው መዋሳስ ዳይት በራሱ ቤተ መንግስት በቃ ጭቅጭቅ አያውቅም
ክብር ለኢየሱስ ይሁን። አሜን። ገባ ቤተ መንግስት። ልክ ቤተ መንግስት ይገባ አየውና ማሙሽ ለምን መጣ? ማስታወቂያ አንብቤ ነው። ኦኬ ለዚህ ላትከተኛው? አዎ። ለዚህ ለጽዳቱ ነው? አይደለም። ታዲያ ለምንድነው? ለጎልያድ ለሚለው ምክንያቱም አላወቀውም ይላል። አሸንፎ እንኳን ከመጣ በኋላ የማን ልጅ ነው አለ ይላል። አላወቀውም። እና ለየቱ ሲለው ለጎልያድ አንተ? አዎ አንተ? አዎ አይ አትችልም። አትችልም አለ። እንዴ በቃ አትችልም ሰማኒ አለና ጀመረ። እሱ የሱም ዲሽ መቼ ይችላል? ተጣሙ ይለ የሱም አልጀዚራ ነው የሚሰማው። አንተ እኮ ልጅ ነህ አለ ብላቴና። እሱ ግን ጀመረ ስለሱ አንዳንድ ሰው ስለጠናት አግኖ ስለወንድሙ ደግሞ አውዶ ይነግራቸዋል አይደል? አንተ ብላቴና ነህ አትችልም። እሱ ግን አለና አዲስ ነገር ጨመረ። የሱ ደግሞ አዲስ ይስማል። ከልጅነቱ ጀምሮ ጦረኛ ነው። አብሮ አደገ ይመስል አንዳንድ ሰው ስለጠላት ሲያወራላችሁ አብሮ ያደገ ነው ይመስላችሁ። አይሰራ ምስቲ አሜን በሉ። አሜን። በክፉ ክፉ ነገር በቃ አይሰራ። ኢየሱስ ያድናል። ስለዚህ እሱ ከልጅነቱ ጀምሮ የጦረኛ ነው ምናምን አለና ጨረሰ። ሲጨርስ ዳዊት ሰማና አይ ጋሽ ንጉስ እርሶ እንዳሉት አይደለም የኔ ግን እንደሱ አልሳበም አለ። ያልተገረዘ ፍልስጤማዊ ነው። የሸረፈታም ነው። እኔ እጥለዋለሁ። አያስቧል። በል እግዚአብሔር ካንተ ጋር ይሆናል። ቆይ እሺ እግዚአብሔር ካንተ ጋር ይሆናል። አይበቃም እንዴ በቅርጽ ለመጣሰው? በቅርጽ ለመጣ ይገባቸዋል። በቅርጽ ለመጣ አምላኩን ታምኑ በቃ ባዶ ለመጣ እግዚአብሔር ካንተ ጋር ይሆናል። በቃ እሱ ግን እንዳሉት ታውቃላችሁ። ይኸውላችሁ ጠላት ሲስተመኛ ነው። በአንዱ ስታሸንፉት ደግሞ በኔ ላይ ይመጣባቸው እና አለና የደረት ቁሩን ምን አደረገ? ይሄ ጥሩ የሚባለው የደረት ቁሩን አለበሰው። ለማ ዳዊት እኮ በቃ በአምላኩ ነው እንጂ አንድም ቀን እዚህ ጥሩ ምናምን ለብሶ እኮ ያቀደው አመጣና ጠርቶ አለበሰው። ይታያችሁ ጠላት ሲስተመኛ ነው ይያችኋል። በቅርጽ የመጣውን ሳይበላሻ እስቲ ሳልጃ ተገባችሁ ያላል ወንድ ማስተር እግዚአብሔር ያሳያችሁ። አሁን ዳዊትና የጎልያድ ልዩነት በጣም ከፍተኛ ከዚህም ያለፈ ማለት ነው። አሁን ሳውል የደረት ቁሩን ለማንሳት አለበሰው እ ያው እስቲ እግዚአብሔር ያሳያችሁ። የሳሙና ካርቶን እኮ ነው የሚያስመስለው። ኢየሱስ ያድናል። አሜን። እስቲ አይሁን። አሜን። አንዳንድ ሰው ያለልኩ ገንዘብ ይለብሳል፣ ያለልኩ የሆነ ነገር ያለልኩ። እኔ አሁን አባባን ስጠኝ ብሎ በልኬ ጌታ ምስክሬ ያለልኬ የሆነ ነገር በኢየሱስ ክርስቶስ ስም ይቀር። አሜን። ምንም ቢሆን ስለምን እኔ አቅሜን ነው ምለምን። በቃ ከአቅሜ በላይ እንዲሰጠኝም አልፈልግም። በቃ የኔ ደንበኛ ኦዲተር የኔ ጌታ ነው። በልኬ እየመጠነ ምናምን ይቆጣጠረኛል። ምን አረከው ምናምን አርጎ በቃ በቃ የለት የለቱን ይመድብልኛ ተበላል ተጣሉ። በቃ አሜን አሜን። ክብር ለማርያም ኢየሱስ ያድናል። አለበሰው ይላል። ዳዊት እኮ ደና ቀጣፋው ሰው እየመቆጠጥ ጀመረ። ሮሮሮሮሮ ይቅርታ ንጉስዬ፣ እኔ በይሉንታም ቢሆን ይሄን ለብሻለሁ ደግሞ አለመድኩት ብሎ ልክ አርጉ። አሜን ዳዊት ሄዳ ስቴ ደባው ሲሄድ ደስ የሚለኝ ነገር በጣም ደስ የሚለኝ ይሄደና ወንዝ ጋር ደርሶ ከወንዝ አምስት ምን አይነት ጠጠሮች ምን አረገ ለቅሞ አወጣ በኮሮጆ። እኔ እዛ ጋር ምን እንደተረኩምኩ ታውቃላችሁ? ኮሮጆ ቸርች ነው አልኩ። እነዚህ አምስቱ ድቡል ድንጋያች ደግሞ ኤፌሶን 4:11 ላይ ያሉት እግዚአብሔር ለቤተክርስቲያን የሰጣቸው ጸጋዎች ናቸው። አምስቱ ኦፊሶች የድንጋዮቹ ድብሉነት ምን ገለጸልኝ መሰላችሁ? ሐዋርያውም ነብዩም አስተማሪውም መጋቢውም ወንጌላዊውም እኩል ናቸው። እስቲ አመን በሉ። አሜን። በቃ አንድም ይበላለት ጸጋ የለም። ስለዚህ አምስቱ ቤተክርስቲያን አምስቱም ጸጋ ናት። ግን ቤተክርስቲያን ደግሞ እነዚህ አምስቱ ጸጋ እንዲኖራት ከወንዝ ዳዊት ጠጠሮቹን እንዳወጣ ማውጣት አለባት ከእግዚአብሔር ወንዝ። አሜን። ደግሞ ከወንዝ ሲወጣ እንዲህ አይደለም ዳዊት ያወጣው እንዴ ነው እንዴ ወጣል ቆን እንዴ ነው ዘቅ ተብሎ ነው ኮንሱስትም ይወጣው።
ስለዚህ ተንበርክከን የሚወለዱ ናቸው እነዚህ ኦፊሶች እስቲ አሜን ነው በጸሎት የሚወለዱ አገልግሎቶች ናቸው ሃሌሉያ እንጂ በደም ነፍስ በመለጠፍ ምን ተራቸው አለ ከሜዳ ተረስተን ምን ተጣጣባቸው አይደል በጸሎት በክርስቲያን ውስጥ በመጸለይ የሚገኙ ናቸው ሐዋርያቶች ሃሌሉያ ምን ነው ሐዋርያቶች የሚገኙት በቤተክርስቲያን በሚደረግ ጸሎት ነው ሐዋርያት ሥራ ምዕራፍ 12 ነው ወይዱ ያቆብን ገሎ ደግሞ ሰውን ደስ ለማሰኘት ህዝቡን ለማሰኘት በፋሲካ በዓል ሊገለው ጴጥሮስን ደግሞ ደገመና ያዘው ይላል አሰረው በማግስቱ ሊያርድ ሐዋርያው ሊያርድ ሊያጠፋ ሐዋርያ አይጠፋብንም ሐዋርያችን ይፈታል ብለው በቤተክርስቲያን ጸለዩ አሜን አሜን በጾም ጸሎት ነው አስፈትተው አስለቅቀው መላእክተን ኮላቸው ይወጣ ሐዋርያት የሚገኙት በጸሎት ነው ነቢያት የሚገኙት በጸሎት ነው አስተማሪ የሚገኘው በጸሎት ነው ወንድ ላይ የሚገኘው በጸሎት ነው መጋቢ የሚገኘው በጸሎት ነው አሜን እኛ ደግሞ በጸሎት እንጥላለን እንጂ በጸሎት አናመታ አሜን እግዚአብሔር ይገስጻል የተስማማ አሜን ይበል አሜን እሺ ለምን እዚህ ስገብ ኦኬ ታርሻለ ጌታ ይባረክ ዳዊት እነዚህ ለቀመ ኮርጆን ያዘና ሄደ ሄደና ጎልያድ ፊቱ ጎልያድ መጣ አይደለም ዳዊት ነው አንዳንድ ሰው በቃ እንትን ይላል በቃ ስለነዚህ አይነት ነገር ሲወራ አረ እኔ እዛው በቃ አዳልሞት ይብናም ሲባል የሚያቆው ሰው ካለ አረ እዛው በጠበሉኝ አዳልሞት እኔ ስሙን አወጥጥሩ ቢምናም ይላል በጌታው ነው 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 አይደለ ስሙን አትጥሩ አለ እኔው መጽሐፍ ቅዱስ ሲናገር ቤተክርስቲያን የጋነ ደጆች አይችላል ደጅ እደጁን ይላል እስቲ አንይው አሜን ስለዚህ ዳዊት ጎልያድ ድረስ ሄደበት ሄዳ ሄድና በትሩን እንደዚህ አርጎ ቆመ ዳዊት ትንሽ ጩጭ አውደ ዳዊት ቻውላንም ይወጣችሁ ነው እንዴ እስካሁን ይምጣ ወንድ የሆነ ምናምን ሲል ነበር ሰው ሲፎክር ነበር ድርስመቱ ቁመቱ 6 ከስንት ዝርመቱ አንቀዋለሁ ገለዋለሁ እኔ ብረት ልብሻለሁ ምናምን ሲል ነበር ሰው ስጋዊ ነገር ሲያሳየ ነበር ሰውዬ ለካ በመንፈስ ነው ይሳ ዳዊት አጠገቡ ሲሄድ ያ ሁሉ ቁመት ምናምን ታዲያ ሀ ነገሩኝ ያ ሁሉ ቁመት 9 ጫማ ይሏል አዲስ ድርጉ 9 ጫማ ነው ቁመት ታቃላችሁ ከ9 ጫማ በላይ ነው ይሉ ታዲያ ዳዊት አጠገቡ ሲሄድበት ምን ወሬ ያስፈልግ ጭቅጭቅ ያስፈልግ በቃ እንቃ አታ ፍሪ ፍሪ ያርገ ያ ሁለተኛ አሰበሽ እኔ ልጅ ነው ብዬ ነው አመጣው እናም ብሮ አይወረውረውም ነበር በስጋ ቢሆን ለካ ጉዳዩና ውጊያው የቃል ኪዳን ጉዳይ ዳዊት እግዚአብሔር ቃል ገብቶለታል ምን ብሎ በጠላት አትበለጥ አሜን እስቲ አሜን ብሎ አሜን ለካ የቃል ኪዳን ጉዳይ ነው የቃል ኪዳን ጉዳይ እንደሆነ ደግሞ ያወቁት ሌላው ራስ ጎልያድ ነው ያሳየው በአማልክቶቹ ስም ረገሙ ይላል ለምን በጥፊ በዱላ ምናምን ወክሉት ልታርጉ አይችልም ነው ለካ ወቂ ለካ ጦርነቱ የዳዊትና የጎልያድ ሳይሆን የጎልያድ አምላክና የዳዊት አምላክ አሜን አምላክ ለባሉስቲ አምላክ የራስን ማነት ያለሽ የራስን ማነት ያለው እኔ ትንሽ ትራለ እኔ ሁሉ ነጋዴት ያለሽ አይባል በእኛ ውስጥ ያለው በእነሱ ውስጥ ካለው ምን ይላል ይበልጣ እስቲ እኔ ጋር ያለው ወሉስቲ እኔ ጋር እነሱ ጋር ካለው ወይ ምን ይላል ይበልጣ አይሰማኝም ይበልጣ ይሄ ፉከራ ሳይው እውነት ነው አሜን ለዚህ ነው በጥራት ማንበረታው እኛ ጋር ያለው እነሱ ጋር ካለው ይበልጣ አሜን the assembly of god sagalagul gubay zahir betekristian sagalagul and menfes iyecho kanditut metta madrek le madrek la iyecho wottana men bintru wottana sema atoni menamnalna lejin no megal ale ya andandum so zio fatu be jesus na menfes be lejin no megal menamnal ቆም አልኩና እንትን አሳቀይ ታቀላሽ ፈኒ ነው አጋንት ፈኒ ነው ወጣ የትኛው ነው ትልቁ ስሙ ማን ነው ላለው አላቀውም ማለት በቃ አጣቀ ለዘላለም ማጣቀ ምክንያቱም የሱፋ ኢላ የለማ የልጄ ስም አባባ ኢላ ነው አላህ ሰውን ያታልላልኩ እሱ ራስ ያዛት ልጅ መግደል አልተውት በስሙ ስልጣን ይወጣ እንደገና እኔ ልጅ ነው እ ምን ይወጣ ኢየሱስ
ክርስቶስ ያድናል። አሜን። እስቲ አልከኝም የሚል አሜን ይበል። አሜን። ውሸታም ነው። ከዛ በአማልክቶቹ ስመረደሙ ይላል ጎልያድ ዳዊት። እንዴ አይገርምም? ዛ ወይኔ አንተ። እንደውም ደስ ያለኝ ነገር ታንኩ ነኝ ሲል የነበረው ጎልያድ ልክ ዳዊት አጠገቡ ሲደርስ ውሻ ነኝ። አሜን። ያንዳንዱ ምለፈንፈባችሁ እንትን ስትደርሱ ነው ውሻ ነኝ ነው። አሜን። ወለተ ነው ምክንያቱም የምጦን ፈልጎን እንደማይገሳ አንበሳ በዙሪያችሁ ምን ላ ይዞራ አያቱ እንዳንበሳ ሩቆ ነው እኮ እንዳንበሳ ማጫጫው ነው። ይልባቷል አጠገቡ ሲደርሱ በቢዝነሳችሁ በትምህርታችሁ በተለያየ ነገር ላይ የሚደረጉን ክባቶች አመጾች የምትሰማቸው ድምጾች ምናምን የውሻ ናቸው። አሜን። ከሩቅ ስለሰማችሁ ነው አንበሳም ይመስል የውሻ። አሜን። ስለዚህ ጎልያድ በአማልክቶቹ ስመረገሙ አያችሁ ለካ በራስ አይደለም ውጊያው። አንዳንድ እኛ ፔንቲዎች መስተካከል ያለብን ነገር እንግራችሁ ሰፈራችን ውስጥ የተቆየ መንፈስ የሚሰራባቸው አንድ እህት ቢኖሩ አንድ እናት ቢኖሩ ለምሳሌ እሳቸው ቡና የሚወቅጡ ምናምን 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 የሆነ ነገር ከሆነ በቃ ከእሳቸው ጋር ጠብ ነው። አንዴት እንደውም ካውንስል እንዳረጋት ቢሮ መጣችና ገና እንደገባች ስቅስቅ ብላ ማልቀስ ጀመረች። እኔ ፓስተር ምናምን እትዬ ቆይ ምን ሆንሽ? ምክንያቱም እኔ ብዙ ካለቀሱ ነው የማብረል ስለምጀምር ተይ መጀመሪያ ቶሎ ብዬ ለካውንስል አልመችም እና ተይ እትዬ ምን ነው ተይ በቃ በቃ ተይ እንጂ ምናምን እያልኩ እኔ እንትን ነው ልጀምረኝ እሺ ተው ነገሬን ስራ በጣም ይገርማል። እኔ በቃ መኖር አልቻልኩም እዛ ሰፈር ግርጅ አካባቢ ነኝ እና በቃ ይሁን ሴትዮ አሉኛ ስፈን በቃ ጥንቆላም ይሰራ ሴትዮና ለሊት 9 ሰዓት እየተነሱ ቡና ያጠጣሉ እኔንም ልጆቼንም ባለቤቴንም ከዛ ሰፈር ያስለቀቁ ምናምን አሉ። ይሄን ችግር አልኳት። አዎ ለሊት ይመጡ ቡና ያጠጣሉ። አዎ የተሰማሽ ታንሽ በቃ እና አጥብቀ ጸልይ በዚህ ጉዳይ አጥብቀ ጸልይ ይተረኛል። ምንም አጥብቆ የለም ዛሬ አልኳት። ይወጣሉ ለሊት አጠጣ ቡና። አዎ ደርስ ተነሽ ሂጆሪ ቤትሽ ከዚህ ቀን ጀምሮ አይደለም ቡና ጌሾ ይቆጥ ሂጅ ወሰን አንቺ ከሳቸው ጋር ካለ ተመልጫለሽ ይበልጣን እንጂ አንቺ ጋር ያለው አይበለጥም። እቺ ሴት ለካ እኚህ ሴት ልጅ ስታገኛቸው ቀን ስታገኛቸው በጌታ ኢየሱስ በጭ ስም ሴት ይሆና ያው በጭ ምን አረጉሳቸው ከሳቸው ጋር ስታገኛቸው እንደምን ያሁን ሰፈር ውስጥ ምናምን በቃ በእንት ከሻል ትከሻል ተሳስበ ደነው አላችሁ እንዴናችሁ ጌታ ይበረክ ምናምን አላሉ። እነሱ ቤታቸው ሲገቡ አዳልሞት ይገለብጣ ቦረጥቻ ድፍት ያርገው ይላል። እኔም ገብቼ አባብዬ ይገለብጥ ያርገው። ሃሌሉያ እጅ ከሰው ሁሉ በሰላም ኑሩ ነው የተባለው። እንደ እንዴ እስቲ አሜን ነው ጌታ ምስክሬ ነው። እኛ ሰፈር ካሉ ከቡ ከሁሉም ጋር በደምብ ተከሻል ተከል እንደናችሁ ተሰላም ነው ቤተሰብ ሰላም ቆም ይበለው እግዚአብሔር ይመስገን ምናምን በቃ እንለያያለን ነው ሰላም ሌላ ጭቅጭቅ ምናምን ጫወታም ይጀምርበት ሳለ እኛም ጀምሩ። እነሱ ጠዋት ላይ ይጀምራሉ ያን ነገር ጨስት እያደረጉ እንዳን ሸመድ መድ አድርግልን እንደ ሸባ አድርግልን ምናምን ብለው እነሱ በራችን ላይ በጠዋት በማርተኛ ሎሚ ጸጉር 85 ሳንቲም በጥቁርና በሰማያዊ ስክሪፕት የተጻፈ ቆሎ አንድ ላይ በቅቤ ታሸቂ ጣምና አድርገው ስር አድርገው ልጁንም ወይም እስቱን እሱን ሽባ ያረጋል በሁለት ቀን ምናም ተብሎ ደጃችን ላይ ይጣ እኛ እነሱ ይሄን 11 ሰዓት ነው ያረጉት። እኛም በ11 ሰዓት ደግሞ ስራ ሁሉ የፈረሰ ይሁን ራሳ ባሻ ከመንታ እና ፈርሳለን ማለት ጧት ስለወጣ ደጅ ላይ ወይ ምናምን የለም ብራዳ ወባካችሁ ምን ቆሻሻ ነገር አለ ስለፈታ ወተት ጻብሩና ምን ይ ሰማኔ ምስተር እስቲ ደስ ያለ ሰው አሜን ነው አንተ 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 ቆንቆ አዎ ናና ሁላችንም እንጸልይ ልጆቻችን በእግዚአብሔር ፊት እናንሳ። እሾሙ አለው አለኝ እንግዲህ እግዚአብሔር ምንም ማቀው ነው ግን ለምን ይሄ ጌታ ካለ ማለት ነው እንቁም እስቲ አንዴ ልጆቻችንን ዘርጋ
ማንም ሰው እንዳወጣ በጌታ ፍቅር የተ አስጨቃይ ጉዳይ ከሌለ በስተቀር ለምን መሰላችሁ ይሄን ማንበለጥበትን ኃይል እንድንቀበል ነው እግዚአብሔር ምስክርን ይሄን ወንድም ጌታ እንዳን ታቃላችሁ በቃ ሾመዋለሁ ቀባዋለሁ አሜን ማብቱ ነው yes ማብቱ ነው ነው እንሰል ራሳ ባሻንዳ ባራዳ ካሳ በመናፍስቶች ላይ ይለኛል ጌታ አዎ የክብር መንፈስ የኃይል መንፈስ ቀና ሰው ነው አለኝ ጌታ በጣም ቀና ሰው ነው አለ የሰዎችን አፍ ዘጋለታለሁ በአዲስ ምራፍ አስጀምረዋለሁ ኃይል በሱ ላይ ይሆናል ራሳ ተኪንታ ዲሳካ ኦ ኦ የክብር ጌታ የኃይል ጌታ ቅዱስ ጌታ ቅዱስ መንፈስ የክብር መንፈስ የኃይል መንፈስ ብዙዎች ይወለዳሉ እግሮች ፈጥቻለሁ ሰንሰለቶች ከእግሮች ላይ ወድቀዋል ትራመዳለህ ትሮጣለህ ትወጣለህ ትገባለህ ጠላቶችን ሁሉ ከዚህ ቀን ጀምሮ አንስቼልሃለሁ ምንም ፈተና በሌለበት ምንም አይነት ክፉ በሌለበት ትራመዳለህ ኃይል ይሆንልሃል ጠንበር ተሰብሮልሃል Samaga dalla cima remenda dalla Lazio dalla torre sabaticassa in degene di galassia in da roba e mondo il veneci di il var da sta chiasa hai il basi sopra e te chiamarebbe e te molla በመናፍስቱ አለመለ ግራ በተጋቡ ሰዎች ላይ ስልጣን እየተሰጠው የክብር ጌታ ነው ስልጣን የሚሰጠው እጆቹን እየቀባ ነው አንደበቱን እየቀባ ነው ሰውነቱን እየቀባ ነው እግሮቹን እየቀባ ነው ናሰሪ ለኛ ለእግዚአብሔር መንፈስ ናሰሪ ለኛ ለእግዚአብሔር መንፈስ ናሰሪ ለኛ ለእግዚአብሔር መንፈስ የተሞላ ነው ንገርማችሁ የመናፍስቱን ዓለም የሚበጠብጥ ጥዋት ይለኛል አሜን አሬኒ የመናፍስቱን ዓለም የሚበጠብጥ ነው ይለኛል ጌታ ነው ይለኛል ከዚህ ቀን ጀምሮ በእግዚአብሔር ተቀበታ አሜን ለእግዚአብሔር ክብር ሰጣን ይቀርብ እግዚአብሔር ስመጣ ባሉ አንገትም ካለ ሳይፍ ሳይዝ ስቲያሚ ነው አሜን ምን ሳይዝ ሳይዝ ድንጋው ቆም ባልጮ ቢሆን ገዝግዙ ይቆርጣል ትላላችሁ ድሩሩ ከኮሮጆ ድንጋው አጣ አንዱን አጣ አንዱን ጸጋ ወንጌላዊው ፓስተሩ አዋሪያ ብቻ አንዱን አጣ ሁሉም እኩል ናቸው ሁሉም ጎል ያድን ይጥላል አሜን አሜን አጣና ወረወሩ በግንባሩ ተከረከረ በጣም የሚያስደስተኛ ወዳደ ቆደ ወደዋላ ሳይሆን እንደዚህ አሜን አንዶ ዳጅም እንዳልታቀላችሁ ዳዊት ከዚህ ሲመጣ እግዚአብሔር ከኋላ ነበር አሜን ስለዚህ እኔ ደግሞ በጣም ደስ ያለኝ ነገር ወደፊት ለምን ወደቀ ብዬ ሳስብ ለካ ሰውን እኔ ታንኩ ብሎ ሲያስጨንቅ ስለከረበ አሁን ወደፊት ወደቀ አለብት ይቅርታ ውሻ ነው እስከዛሬ ዝም ብዬ ነው ሳደናብራችሁ የነበረው እስቲ አሜን በኢየሱስም ጠላቶቻችን እጅ ነስተው ይወድቃሉ። አሜን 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 እጅ ነስተው ይወድቃሉ። አንገትን ከላይ ቆርጣለሁ ሲል ዳዊት ሳይፍ ሳይዝ ነው።
መነገር ትፈልጋለሽ ሳትጂ ተናገር አሜን መማር ትፈልጋለሽ ሳትጂ ተናገር አሜን ምንም ነገር ለመስራት በእጃችን ያለው ነገር ዋስትና አይደለም ኢየሱስ አባታችን ዋስትና አሜን እስቲ ሳሊ ይሰራሉ ሳሊ ይሰራሉ አባቴ አሜን በብርና በወርቅ ከመነገድ በጥበብ የሚነግድ እርሱ ይከብራል ማስተዋልን ገንዘብ ያደረገው በቀኙ ረጅም ዕድሜ በግራው ደግሞ ባለጠግነት ክብር ነው ይላል ምሳሌ ነው በጥበብ መነገድ እስቲ አሜን በብርና በወርቅ ከመነገድ ጥበብ ደግሞ ራሱን አባታችን በስሙን ነግድበታል አሜን በስሙን በላበታል በስሙን ጠጣበታል በስሙ አጋንንቶችን እንከለብጥበታል በስሙን እንማርበታል አሜን ደስ ያለኝ ነገር ለናገርና የመጨረሻውን ሐሳብ ልጨርስ 6:10 እስከ 6:20 ብቻ ነው ጸልየም እንብየም ኢየሱስ ጌታ ነው አሜን ሲመለስ አንገትን ቆርጥና አለው ስጋ ለምድር አራዊት ሰጣለሁ ለሰማይ ወፎች ደስ ይላል የሰማይ ወፎች አይዘሩም አያጭዱም የሰማይ አምላካቸው በማተጠቅሙ በዳዊት እስተያሜን ክብር ለኢየሱስ ይሁን ስጋቸውን ለነሱ ጌታ ስሙ ይባረክ አሜን ምክንያቱም የጻድቁ ነፍስ ለእንስሳ ይራራ ይላል ምሳሌ ጌታ ይባረክ እንራራራ ለነውሻ በድንጋያንም ማታም እስተያሜን ነው እኛ ሀገር አይሰራም ግን ከዚህ በኋላ ይሰራል ጌታ ይባረክ ኢየሱስ ያድናል ስለዚህ በጣም ያስደስተኝ ነገር ዳዊት ሲመለስ አንገት ቆርጦ ይዘመጣ ዳዊት ልፈገደለ ተባለለት ወንድሞቹ እኮ ኤልያ ምን ብለው እንደነበር ታውቃላችሁ አንተ የልብን ክፋት አቃለው ነው አሁን ግን ምን አሉ ልፈገደለ ሲባል ያ ህዝብ መዝሙር ሲወጣ ኤልያ ማብረው ዳዊት ልፈገደለ ዳዊት ልፈገደለ እግን ዳዊት ይማልጅ ነው ማለት ዝም ብለ ዘምር ሲወጣ ዳዊት ልፈገደለ የልብን ክፋት አቃለው ባለበት አፉ ዳዊት ልፈገደለ እስተያሜን ነው አሜን አባባ ያዘምርልና እስተያሜን አሜን እንዲያሉ ወንድሞች ካሉ ይዘምራሉ ስለኛ ኢየሱስ ያድና አሜን ወደ ከተማ ተመለሰ ገባ ዳዊት ከጠላት በልጦ ልጅ ተበልጦ አትችልም ሲባል እኮ ነግሯቸዋል ያባቴን በጎይ ስጠብቅ አንበሳ ድብ ይመጣል እና ሲመጣብኝ እኔ በአምላኬ እመታቸውና ካንደበ ካፋቸው ላይ በጠቦቱን አስጠም ነበርአለ ስለዚህ ከዚህ ካልተገረዘ ፍልስጤም ወሸለበታም እጅ ያስጥለኛል በቃ ማሰረገጫችን ነው ይሄ ነው አንድ ጥያቄ ልጠይቅና አልጨርስ በጠላት ማንበለጥ አበቃ አንበለጥ ደምድመን አላል ቦስቶስ መተከላ ሳ እንኳን ስብከት ሰላም አጠገባችሁ ያለ ሰው እንኳን ስብከት በሉት ዓለም በክርስቶስ ነው የምትተከለው ምንም ዳይናሚክ መገለጥ ብታመጣ ክርስቶስ ከሌለበት ገደል ገብቷል ኢየሱስ ያድናል አሜን ስለዚህ ይሄን ለማጠቅለል በወዳጆቻችን እንበለጣለን በሚል ልብ ድምዩዋል በወላጅ መበለጥ መብቱ ወዳጅ ይብለጥ ለዚህ ምስክሩ ደግሞ ዮሐንስ ነው ከኢየሱስ አስቀድሞ የወጣ ዮሐንስ በመድረ በዳ የሚጮህ የሰው ድምጽ ምን እንዳልጠቃላችሁ ያው በደም ብዙ መጣና ኢየሱስ ማጥመቅ ጀመረ ንስሐ ግቡ ይላል ሁሉ ወታደሩ ምኑን ካና ኑ እናንተ ማናሳያ የፉኝት ልጆች ይላል ተረም ምን አርገራ አንተ እንዴ ማለት ሰው ገድዬ ሁለተኛ ና ሁለተኛ ንሳው አንተ ምን አርጋን ካልጓሪክ እንዳትልክ ኢየሱስ ጌታ በዚያ ነው ማለት ሄድና ይገባል ብዙ ሰው ጌታ ይባል ሃሌሉያ ወጣ እንዳትልክ ጌታ ይባል ሄድ ያጠም ካለች ኢየሱስ ጌታ መልእክቱ ያው ስለሚደርስ ብዙ ሰው ጋር ደስ ይላል ጌታ ይባል እና ብቻን ያጠምቀ ያለ ቀና ይልና በማል እንዲላቸዋል ከኔ በኋላ የሚመጣው ግን ከኔ ይነቅብሪላ ይመረታ ወግኖቼ ይላል አደ ምናገረው ቀና ይልና እኔ በኋላ አጥምቃቸዋል እሱ ግን ሲመጣ የስ እኔ በኋላ ነው እሱ ግን በሰዓትና በመንፈስ ያጠምቃል እስያም ዮሐንስ ቅባት ይምጣባል አሜን ወዳጅንም ያስበልጥ አሜን ያለ አጠገቡ ከቻ ለኢየሱስ ኦ ስሙ ሰከረ ነበርከው መጣ አንተ መጣ ወሬ ጀመረ በቃ ሰው እንዴ አንተ ለማላት እንኳን ቦታ ንቀየ በእናም ታጥምቀ አይልጥምከ ሲል ኢየሱስ ደሞ ኖ ኖ ኖ ዮሐንስ እንደሷ አይደል ጽድቅን ፈጽም ዘንድ ይገባል እንዴ እኔ ጫማን ቆጣጥ መፍታት እኮ አይገባኝም እንዴ ተው እንጂ አይ ያ ወረምሱ ምን ታየው በደም ተከታተል ጌታ ይባላል
ምክንያቱም ኢየሱስ ደግሞ ለሱ መልስ ነው ዮሐንስ እኔ መጥመቃለሁ ቢባንተ እኔ አንተን አገልግሎት ሳከብር ነው እኔ አገልግሎት የሚከበር አ ስለዚህ መጥመቃለሁ ጽድቅን ፈደሙ ነው ባንተ ስር ሰሚት ሳረግ ነው ሰማይ የሚከፈተው ስለዚህ ከም መጥመቃለሁ ና ይሄን ሁሉ ሲያወሩ ሰው እኮ የዙሪያው አቤት የዚህ ሰዓት ያቱ ደምን አርገው ነው ያው ያውራል ታልቅስ ካውን ድረስ ነገር እንደው ምን ሰንት ጉድ ቢሰራ ነው እና ማለት ነው ለትንሽ ጊዜ ነው ስታይ ምን ነው አሜን ከወጣ በኋላ ሰማይ ተከፈተ አሜን አ በርግብ አምሳል መንፈስ ቅዱስ ወረደበት ድምጽ ከሰማይ መጣ የምወደው ልጅ አሜን ባሱ ምን ምን ያስ ምን ነው ታለ ዮሐንስ አገልግሎቱ ቀጠለ ኢየሱስ መንፈስ ወረደበት ኢየሱስ ፈቀቀልና ሄደና አገልግሎት ጀመረ ባለም ባሉት እንዲታረዝ ነው ያው ዮሐንስ እዚህ ጋር ዮሐንስ እያጠመቀ ነው ዛ ኢየሱስ ደግሞ ፈቀቀለ ሄደና በሌላ ስፍራ ላይ በመንፈስ ቅዱስና በእሳት የማጥመቅ አገልግሎት ብሎ ጀመረ እና ሰዎች ሲመጡ በመንፈስና በእሳት ሽባ ይቆም በእሳት ነበር እውር ይበል ጀመረ ኢየሱስ አገልግሎት ዮሐንስ ደግሞ ያለ አቋል አሁን አጣለ አገልግሎት ስሙን አሁን አገልግሎቱን ጌታ ስሙ የተባረከው አገልግሎቱን ቀጥሏል ማ ዮሐንስ እዚህ አጥምቃ ኢየሱስ ደግሞ ፈቀቅ ብሎ ላያቻለ የእሳት አገልግሎት በደንብ ስሙ እንግዲያው አሁን ይውላል ዮሐንስ ጋር መጡና ስማ ዮሐንስ አሉት እዚህ በቀደም ባንተ ተምጣለን በቀደም እዚህ ቆጥምቀት እንኳን ያስል ባንተ ቆመከረ ባንተ ተምቀትና በቀደም ለተወስዶ ሄዶ ዛጋ በሳትና በመንፈስ ቅዱስ ነው እናምን የሆነ ሚኒስትሪ ነገር እንደምሮ ጀመረ አይሉትም ለማ ለዮሐንስ ያላችሁ አንድ ጊዜ አስተውሉ ግሬ ዮሐንስ አገልግሎት አላቆመም እንጃ ዮሐንስ አይሰራም አላልን ሄሎ ዮሐንስ ጥምቀት አይሰራም ሸንኮራ አይሰራም አልወጣም እግዚአብሔር ምስክሬ ነው እኛ ያለነው ምንድነው ውሃ በጣም አሁን ምን ፈልገው እሳት ነው እንደምን ወሳሰ አሁን ምን ፈልገው እንጂ እኮ መጥምቁ ዮሐንስ አይሰራም ግን ምርጫ ተሰጥቷል ክርስቲና ደግሞ የግል አይደለ ስለዚህ ማረጥም እኔ ምን ነው በፊት ዮሐንስ ጋር እናቃችሁም የሚሉ ካሉ አዎ እኛ መቻል ታየንም አሉ ግን አሁን ከዮሐንስ ይልቅ የተሻለ ድንቅ መዝሙር የሚያደርግ ራሱ ዮሐንስ የመሰከረለት ኢየሱስን አገኙ ደግሞ ለዚህ ደግሞ ምስክራችን ስብከትም የሰበከን ራሱ ዮሐንስ ነው መጥተው ሲነግሩት ዮሐንስ ከዛ ደግሞ መዝሙር ያደርጋል ባንተ ተጠመቀው ምናምን ሲሉት ዮሐንስ እንደዚህ ዘመኑ እንደዚህ አላለ እሱ ዛጋ ጀመረ እንዳትሄዱ የሰተት ነው እሱ እሱ ጋር እንዳትሄዱ አላለ እርሱ ሊልቅ እኔ ግን ላንስ ምን ይላል አለ ይገባ እስቲ ተስማማ አሜን ይበልስ ሃሌሉያ አስቀድሜ ነግሬያቸዋለሁ ምን ብያቸዋለሁ ሚዜው በሙሽራው ደስ እንደሚያጣ እኔ በሱ ነው ደስ የሚለኝ እኔ መንገድ ጠራቢ እኔ በውሃም እሱ በሳ እኛም ያንኑ ለዚህ ነው ጠዋት ጠዋት 11 ሰዓት ላይ በዚህ በብርድ በክረምት ውሃ እኛ ኑሮ ራሱ ብርድ ሆነብና እኛም ያሞቀን የሚያቃጥለን የሚያቃጣጥለን ኢየሱስ እስቲ አንዴ ኢየሱስ መንስ ኢየሱስ ስለዚህ በወዳጅ እንበለጣለን። አሜን። እስቲ ኢየሱስ ኢየሱስ እርሱ ሊልክ እኔ ግን ላንስ ይገባል። አንዳንድ ሰው ሞኝ ነው። ዮሐንስ እንዳለ ይኖራል። ከዮሐንስ የተሻለ ከመጣ ዞር ማለት መብት ነው። አሜን። ይሄ መገለጥ ጉዳይ ነው ይላል። ተገለጠልኝ። ከዮሐንስ የሚሻል እንዳለ ተገለጠ። በቃ ዘላለም ዮሐንስ እንዳለ መኖር አለበት። ራሱ ዮሐንስም ከኔ የተሻለ ስለመጣ ሂዱ ነው ያለው። እሱም የሰበከው ከኔ ስለሚሻለው ነው እንጂ የሰበኩት ስለራሴ አልሰበኩም ነው። በቃ ሌላ እና ሰዎች እጅስ መሰለ የተሻለ አለ ኢየሱስ በርቶልኛል እዚህ ላይ እዚህ ክፍል ላይ ስላቸው አይ ማለት እኔ ከናቴ ነው በቃ እኔ ከናቴ ተቀበልኩት እኔ ከናቴ እምነት እኮ በጡት አይተላለፍ
ከአባቴ ወረስኩት ነው አለቅም ከአባቴ ወረስኩት ምናምን ያለ ተራቁትን እኔ ከአባቴው ከአባቴ የሚወረሰው ጋሻ መሬት ነው እምነት አይወረስም እምነት ከመስማት አሜን እምነት ከመስማት ነው ዋለ ካለ ዋለ መስማትም ከአያት ነው ብሏል እምነት ከመስማት ነው መስማትም ደግሞ ከእግዚአብሔር ቃል ስለዚህ እውነቱ እንዳይቅጩ ይሄ ነው ከምንም ነገር በላይ ኢየሱስ ይሻላል በቃ በቃኝ እስቲ በቃ ይበሉ መብታችን ማንም ሰው ሊነቃ ይገባዋል ማንም ሰው ከአባት ከእናት ከአያቱ ጋር አብሮ አይቀመስ እዛ ጥያቄ ላይ አያቴ እንትን ስለነበረው አያቴ ዮሐንስን ስለሚያመልኩ እኔም ከእሳቸው ጋር ዮሐንስን ያመለኩት ብትሉት እዛ የደንገነት በር ላይ እንደሆነ ሰይፍ የያዘ መልአክ ተቀምጧል ሲሪየስ ነው ስለዚህ አያቴ አያቴ ብቃናት አያ አያቴ አሜን እና ስትታሽ እኛ ምናውቀው አንድ ስም ብቻ እሱን ስትይዙ ትገባላችሁ እንጂ ሲሪየስ ነው ነበር ላይ ያለው መልአክ ሲሪየስ እንደ እንደ ጥቁር አንበሳ ዘበኞች ሁለት ብር እየተቀበለ ያስገባል ሲሪየስ ነው ስታሚን ወለ አባስ ነው አንዳንድ ሰው ጭራ ነው ብሎ ነው የሚለው እና እነ ገብርኤል ታውቅ ያውና ይሄ ዛሬ ምን እየተጫረው አደባቸው ድርሰው ምን ነው ሲሉ ለመግባት ነው በብረም ገባው እንትና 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 ማለት እንትና እንደም ደባና እንትና ደባለ እንትና ወለ ምናምን ሲጣራለት ኡ በቃ በቃ ታሰባት አቃው በቃ በቃ እና እና ዞሮ ዞሮ እነዚህ ሁሉኛ መስማት ያሰለገ አናቃቸው ከናቃቸው እና አንዳ ለሱ ካው ሙስ እና እነሱ ለሱ ኡ አንዳ ደግሞ ይላል እኔ ቢጤም ተፋራኝ ማለት ነው እንዴ እንዴ አሜን።
ሳይ አሜን እጅለጅን ያዝ እጅችን እጅን 3 ደቂቃ እጅለጅን ያዝ አሁን አንድ ምሰብረው ነገር አለ ሁላችሁ ማስተውሉልኝ በትምርት ቤት በስራ ቦታ ከዘር በጋብቻ ምክንያት በተለያየ ንክኪዎች ምክንያት በቃ ቀንበር ሆኖብን እስከዛሬ እኛ ላይ ተጣብቆ የነበረ ነገር ዛሬ እንዲሰበር ጣላቸውን የበለጠ ነገር ሁሉ እንዲሰበር ነው እንጸልየው ወደ ግራም ወደ ቀኝም እጅ ለእጅ ይያዛለን ናን በቃ ነፃ የሚያወጣውና የሚያስበልጠንን መንፈስ ተቀብለን መውጣት ነው ክብር ለኢየሱስ ይሁን ሁሉም ሰው በመንፈስ ተቀጣጥሮ እንዲጸልይ በጌታ ፍቅር ጠይቃለሁ አሁን እግዚአብሔር መንፈስ ምን ይለናል ብዙ ነፃ የሚወጡ ሰዎች አሉ አይደል ብዙ ከጣላት በልጠው የሚወጡ ሰዎች አሉ አይደል ፍራት ያለባቸው አለ ሺዳ ካሳንታ ራዲካስ ራሳንታ ዳላ ለባራ ሻታካማ በናዝሬቱ ጌታ በክርስቶስ ኢየሱስ በጌታ በኢየሱስ ቀበር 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 ይሰበር በኢየሱስ አው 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 ተወለድ ከሴቶች በትምህርት ቤት በመስሪያ ቤት በትዳ በኑሮ በንግድ በአገልግሎት በተለያየ አቅጣጫ ጠላት በልጧቸው ከነበረ ከዚህ ሰዓት ጀምሮ በጠላት የሚበልጡበት መንፈስ ይለቀቅ ሁሉም ሰው በልሳኖቹ ይጸልይ ሁሉም ሰው የእግዚአብሔር መንፈስ ይናገረኛል ሃሌሉያ ሻንዳራባ ተጋራማ ሳንዳላ ባራዲያ ላባሻ ተራባጋንዳ የእግዚአብሔር ሰዓት ሰዓት የኃይል ሰዓት በመንፈስ የሚያቀጣጥ ከጠላቶቻችን የሚያስበልጥ የናዝሬቱ ኢየሱስ ሻምባራዳ ጋላባራባ ተጋላባራዳስ ሄይ ራሳንታ ዳላላባራባ ሻታራማንታ ኢላዳ ጋንዳራባ ሻታንዳላባራባዲያስ ሄይ ራሳታ ዳላባስ የእግዚአብሔር ሰዓት የእግዚአብሔር ሰዓት ተበቃጋችሁ አዙ ምክንያት አለ ተያዙ አልኩበት yes yes ሮዶ ጋንዳራባ ሻታላባራባ ጋንዳራባዲያላቦሳ ሬንዴሌቦ ሻምባራዲያስ የእግዚአብሔር መንፈስ ምን እንደሚለን ታውቃላችሁ? በብዙ ሰዎች ላይ ዝም ብሎ አይነት ሳይሆን ከጠላት የምንበልጥበትን ጸጋ እንቀበላለን። አሜን። ያ እግዚአብሔር ምስክሬ ነው። እግዚአብሔር እንዲያለ ዛሬ በዚህ ጉባኤ ውስጥ ያለ ይሄን መልእክት የሚሰማ ሁሉ ከጠላት የሚበልጥበትን covenant ከእግዚአብሔር ይቀበላል። አሜን። ጠላት የምትበልጡበትን በጠላት የማትበልጡበትን ኃይል ትቀበላላችሁ። አዎ አዎ። ሁሉም ሰው ይቀበላው። ሁሉም ሰው ይቀበላው ከእግዚአብሔር። ሁሉም ሰው ከእግዚአብሔር ይቀበል። መንፈስ ቅዱስ እንደወደደ ይለፍባችሁ። እንደወደደ ይለፍባችሁ። ራሳታ ዳሻታ ካራሳታ ሃ አዎ አዎ። ያልፋል። እግዚአብሔር እንደዚህ አለ። ይሄ ጉባኤ ክብርን የራሱን ክብር የጣለ ለኔ ክብር የተነሳ ጉባኤ ነውና ከዚህ መንፈስ ወርዳለሁ አለ ጌታ። ሃሌሉያ። ረሳ ካሻ ታዳ ካሳ ካሳ ያዘ ያዘ ትሉ ለማልል ለርሱ ምን ይሳና ሰርጉቶቻችሁ ከእግዚአብሔር ተቀበሉ። yes የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ
በናዝሬቱ ጌታ በክርስቶስ ኢየሱስ ስም ከጠላት የምንበልጥበት ኃይልና ጸጋ በላያችን ተለቋል። ተለቋል። ኢየሱስ ጌታ እስቲ ሁሉም ሰው ለዚህ ይመስገን። አሜን ነው እቺን አዝማች እስቲ ከኔ ጋር ዘምሯት ሃሌሉያ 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 አይሆን ማለት በእግዚአብሔር ይሆና አችን ማለት ለሱ ምን ይሳና አይሆን ማለት መለከት ያውቃሉ።
የምንጠይቀው ስለሚያውቁት ስለሚነፋው መልከታ አይደለም ነገር ግን የመንፈሳዊ መዝሙሮችና ካሴቶች መናሪ አስለሆኑ ስለ ልዩ መዝሙር ቤት እንጂ ያውቁታል ካላወቁን ነው በመለከት መዝሙር ቤት በህይወት ውስጥ ልዩነትን የሚያመጡ ምርጥ ዝማሪዎች ለወዳጅ ዘመድ በስጦታ ሊሰጧቸው የሚችሉ የተለያዩ የቤትና የግርግዳ ጌጦች ሲዲዎች ቪሲዲዎችና ቪኤችኤስ የቪዲዮና የመዝሙር ኦሪጂናል ካሴቶች በእኛ ዘንድ በመለከት በአይነትና በጥራት በስተው ይገኛሉ ይጎብኙን በአገልግሎታችን ይደሰታሉ ከኛ ደምስቷቸው መንፈሳዊ ካሴቶች በርግጥ ይባረካሉ መለከት የኦሪጂናል ካሴቶች አሳታሚና አከፋፋይ መለከት አድራሻችን ከአውቶቡስ ተራ ፊት ለፊት ከአየለ ሆቴል ጎን ስልክ 13 6384 ሞባይል 67 09 24 መለከት የኦሪጂናል ካሴቶች መናኸሪያ